ከዚህ በኋላ ክፉ አገኛቸው እሺ ልዩ ክብር ነው ልዩ ሲከት ልዩ ደስታ ልዩ ኃይል ያገኝኛል ሃሌሉያ አሜን መጻፍ ነገር ነው እንደዚህ ቁርአን የቁርአን መጻፊያ ዘማ ነው ቁርአን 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 በእጆቻችሁ መጻፍ ይዛችሁ ቆሬ ከፋል ጉዚ መጆነ መጻፍ ያዛችሁ ሰዎች መጻፍ ያዛችሁ ሰዎች መጻፍቱ ላይ ከላይ በቁርአን የመረጽፍ ያለበት መጻፍ ያዘማ ነው መጀመሪያ ከላይ በኩል ቁርአን ምን ቁርአን ይላል እህ ለጌታ ስለ ከመን ብቻለ ሰይ እስከ ስለታ ነው ታሽ ድደላ ይሰማ ሃሌሉያ Hallelujah. ያውለ እ መጻጉዱስ ነው እግዚአብሔር እንደነ ያለኝ ለጆው ያለኝ አሜን የምድር አይዛቦች ሁሉ ላንተ ይገዛሉ አሜን በአንድ ከተማ በአንድ ወረዳ በአንድ ቀበሌ አትገደብ ማለት አሜን ማራታታ ካፑ 2 3 4 5 እጅግ በጣም ምቹ የሆነ አምስት መንገዶች ትተ አንተ ወደ እኔ መጣህ አሜን አንተ አሁን ላቲከ ማማሳ ፕላቶራሲነት አንኛ ጌታ እስከመጨ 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 ልክ ነው አንተ ልቁ ነገር ማንም ብዙ ቦታ ነው የተቀበው አህ የምታይ ነገር የለም የምታይ ጉዳይ የለም ደግሞ አንተ እንዴ ነው የምትለው ሁሌ የምታይ ነገር እንደዚህ ከለለኝ አላገለግለም የምትለው በቃ ትክክል እግዚአብሔር እንዴ ያለ አሜን አንድ ከዛሬ ጀምሮ አይኔ ከፍታለሁ አሜን ደሞ ከጥሎ ማኖ ከአፊ ጋር ቃል ኪዳን ይገባል አሜን
አንተ ተፈወስ ተሰዎች ይፈወሳሉ። አሜን። ደሞ ታሪክ ሙሉ ነው ይቀይራለሁ። አሜን። እጅግ በጣም በርካታ አይዛቦች ባንተ ወደ ጌታ ይመለሳሉ። አሜን። ያውለ 52 ቸርች ይኖራል። አሜን። 52 ቸርች ይኖራል። አሜን። እኔ በጎኔ ቆማለሁ። አሜን። ስሚ ሙሉ ነው አድሳለሁ። አሜን። የታኛው ማኖክ የኢትዮጵያ ጉጭ ያለው ብረት ሁሉ ከፍቼልሃለሁ። አሜን። በስሚ በስሚ 1 2 3 4 5 ትልልቅ የሚባሉ ማኖክ ድርጊቶች ይኖራሉ። አሜን። ስሚን አድሳለሁ። አሜን። ኮሮና ሃ ወንታቹ ሰማስ ሃሌሉያ ሃሌሉያ እሺ እዚች ጋ ቆጭ በየ እዛ ጋ ቆጭ በየ አይት ከላይ አንገቱን ጠቅልለው ሲያወርዱት አየሁትና ምንድነው አልኩት የእግዚአብሔር ሰው እስራኤልን የሚፈልግ ሰው ስላለ በደምባርገ ጸልይ አለና የሚፈልገው አንድ ሰው ነው እሱን አንገቱን አንቀ እስከሚያወርድ ድረስ ከትልቅ ባለ ስልጣኖች አይገናኛለኝ እዚች ቁጭ ብዬኮ ነው ምን አለ አንገቱን አንቀ እስከሚያወርዳቸው ድረስ ከትልልቆች ባለ ስልጣኖች ቆይ ቆይ ማይክ ተስጥሎ ስጥሎ ማር ማይክ ዝቃል ምን ነው የምትለው እሊ ማይክ ወን እንደዚህ አረከ ረዘም አረከ እዚች ቁጭ ብያለሁ ሃይት አንገቱን ማይክ እንደዚህ አረከ በረጅሙ ያዝ ማይክ እሺ አይጥ ነው አይጥ ነው አይጡን አንገቱን ጠቅሎ ወደዚህ ሲወረውሩ አየው አ ምንድነው ጌታዬ ብዬ ጠየቅኩት አ ልጄን የሚፈልጋለ አንቀ እስከሚያወርድ ድረስ አለ እነሱን አንገቱን አንቀ አንቀ አወርዳቸዋል እስከሚያወርድ ድረስ ከትልልቆች በካታች ያለው ባለ ስልጣን እሱን አንቀ እስከሚያወርድ ድረስ ልጄ ከባለ ስልጣኖች ከትልልቅ ባለ ስልጣኖች እንዳይገናኝ ወንድሜም ቢሆን አለኝ እንዲህ ሲናገር ሰምቼ ሰሞኑን ሙሉ እየጸለው ነው ያለው ግን ቢሆን እንደው እዚህ ቤት አንድ ሰው አብዲ ነገር ያለው ንገርብዬ ለአብዲ ነገር ያለው እስከዛ ግን እየጸለው እንኳን ማለዳ ማለዳ ሁሌ በቃ አንተን ስማን ስቼ ነው ጸልየው ተመርከክ አሜን ጸሎት ይሰማል አሜን ኮምበስ በስ በጌታ በኢየሱስ ከዛሬ ጀምሮ አይኖች ይከፈቱ ህይወት ያማረ ይሁን ነገር ያደስ ይሁን አዲስ ክብር አንተን ያገኘ በእጆች ሰዎች ይፈወሱ እስኪ እጅ ስለ ያለ ከዛሬ ጀምሮ በእጅ ሰዎች ይፈወሱ የጌታ ከንት ባህል ያገኘ ተከናወን አሜን